አንድ መጣ ቢታይ ደስ ይለኛል አቢ እኔ ያገኝ መጣ አሰለቆ አምስት አመት ጉድ ነው የምታለው ገባሻ ቢቢሻ ሰላም ነው። ማጣን እኮ ማጣን ምን እናርግ? እየየዎች መርዝ ሲረጩ መርዙን ማምከን አለበት። ለምንድን ነው እነ እየየ ላይ ብቻ ይሉኛል? ታዲያ ሌላ ሰው ማን አለ? አብቹን ቀን ከለሊት ሲያለቅሱበት የሚውሉ ጁንታው ስለተሸነፈ ነው። ስለ ጁንታው ለምን አወራለሁ? ኦልሬዲ አባት የሞተበት፣ እናት የሞተችበት፣ እህት የሞተበት፣ ገንዘብ ያጣ፣ ስልጣን የለቀቀ፣ ያኮረፈ ፔኑን ስለማቅ የተሸነፈ ቡድን ተቃዋሚ ቢሆን ምንም ሀሳብ የለኝም። ጤና ስትልኝ ጤና ስትልኝ ለካ ሰላምታዬን ሳላደርሳችሁ ነው ወደ ገደለው የገባሁት። እንደምን አላችሁ? ዕለተ ሰንበት ነው ዛሬ። ለትንሽ ሰዓት ነው የገባሁት። ያው እኔ እና አሉላ ሰለሞን ቢያለቅሱ፣ እየየዎች አሜሪካ በር ላይ ቢከባለሉ፣ እየየን ለመቃወም ያኔ እነ ጁንታዎቹን ለመቃወም እነ ታማኝ በየነ 20 ዓመት ቤተ መንግስት አሜሪካ ነጭ በር ላይ ሲንከባለሉ ስለነበረ እነ አሉላ ሰለሞን ገና አዲስ ጀማሪ ስለሆኑ ዓመት በጨመሩ ቁጥር ዳይ ወደ ስራ ብለው ሰልችቷቸው እንደሚሄዱ ስለማቅ አሁን ብራቸውን እስከሚጨርሱ ድረስ ስራ እንኳን አይሄዱም። በቃ ሰልፍ ነው የሚያካሂዱት። ሜቢ የሞቱት ከመቃብር ተነስቶ ወደ ስልጣን ይመጣሉ ብሎ አቦ ጻያ አይመለስም፣ ስዩም መስፍን አይመለስም፣ ጌታቸው አሰፋ አይመለስም፣ ሴኮ ቱሬ አይመለስም፣ እነ ወረደ እነ ወረዱ ሁሉ አይመለሱ። ሜቢ ተረፈ ምርቶቹ ተሰብስቦ እነ አሉላ ሰለሞን ስልጣን ሳይሆን እነሱ የሰረቁትን ገንዘብ የተወረሳቸውን ፎቅ ተመልሶ እናገኛለን ነው የጁንታዎች ተረፈ ምርት ትግል። እነሱ ፔናቸው ይሰማኛል። ምንም ችግር የለም። ስልጣን ያጣ ሰው ብዙ ነገር ሊያወራ ይችላል። የነጭ በር ላይ መንከባለል ሳይሆን ታንቆም ሊሞት ይችላል። አክሴፕት አደርጋለሁ የእነሱን። እነሱ ላይ አወራው አላወራው ለእኔ ብዙም ስሜት አይሰጠኝም። ምክንያቱም ተገርፎ ከስልጣን የተባረረ የልጅ ልጅ ለቅሶ ቢቀመጥ ይሄ ኖርማል ነው፣ ሰውኛ ነው፣ በቃ ሊሆን አለበት ብዬ ማምን ነገር ነው። የእየዬ የተረፈ ምርቶቹ ተላላኪዎች ግን ኢትዮጵያዊ ነን፣ ኢትዮጵያን ነው የምናድነው፣ ለኢትዮጵያ ነው የምንሰራው እያሉ በጁንታ ተቀጥረው ኢትዮጵያ ላይ መርዝ ሲረጩ ግን እነሱን የግድ ማንቂያ ደውል መላክ ትላለብኝ ነው እማወራ። እነ እየዬ ዛሬ ጠዋት ትንሽ ያው እኔ ገረፍ ብዬ እንትናቸውን ነው የማየው። ርዕሳቸውን ካየው ምን እንደሚያወሩ ቀድሜ አውቃለሁ። አብቹ ዛሬ እንዴት ህዝብ ይላል፣ ህዝቦች እንዴት አይልም። ኦሬዲ ኦሮሙማን መሬት ላይ ጨርሶ ከጨረሰ በኋላ ኦሮሙማን ካጠናቀቀ በኋላ እንዴት ህዝቦች ይላል? ህዝቦች ለምን ህዝብ እንበል እንጂ ህዝቦች ለምን አለ? አዲስ አበባ ከተማ መስተዳደር ላይ ለአማራ ልዩ ኃይል ለአማራ ህዝብ የባህልና የታሪክ መገለጫ ማዕከል ቦታ ሲሰጣቸው ተደስቶ ታንኪው ከማለት አብቹ የተናገረውን ንግግር ነው። ለሌላ አካል ቢሰጥ ለኦሮሚያ ይህንን የሚያክል መሬት ቢሰጥ ኖሮ ይሄ ወራሪነት ነው ይሉ ነበር። ታንኪው ለአማራ ህዝቦች ቀርቦ የባህልና መገለጫ ማዕከሉን በአዲስ አበባ ከተማ እንዲሰራ ተሰጠ የሚለውን ከማመስገን እሱ የተናገረውን ንግግር መርጠው የቀን ውሏቸውን አበላቸውን ለመልቀም የሄዱበትን መንገድ እሱን ትንሽ ነካ ነካ አርጌ ለማለም ነው። እነ ተስአፕ ተስፋ የሚባለው ዘሙ ንጉስ፣ እነሱ ስታዳምጡ አስቡ
እኛ ጁንታን ስንቃወም እሱ አፕሊኬሽን ያወረደ ነበር የሚቀልድብን የነበረው። ዛሬ ግን በብስጭት መርካብና መንበር የሚለውን የእሱ መጽሐፍ በጋድ ዱሮ የጻፈው መጽሐፉን ወደ አጣሞ ሲያቀርብ ስነበር ሃይ ጊዜ ለካ ጊዜ እባብ ሰውም እባብ ጎርሶ ከሰው ጋር ይኖር ነበር። እንደነሱ አይነት እባቦች ሰው መስለውን ብዙ ነገር አብረናቸው አውርተን ነበር። ለካ እነሱ እባብ ነበሩ እኛ አላወቅንባቸው። ያኔ የአፕሊኬሽን አስተማሪ የነበረ ዛሬ 24 አወርስ አብይን ሲወቅስ ነው የሚውለው። ይሄ ከምን የመነጫ ነው? ጥቅሙ ስለጎደለበት እሱ የሚያግዛቸው የኔ ነው የሚላቸው ጁንታዎች ግባተ መቃብራቸው ስለተጠናቀቀ ቢያለቅስ ደስታ እንጂ የሚሰማኝ ምን ሆኖ ነው የሚያለቅሰው እንኳን አልልም። ምን ሆኖ ነው የሚያለቅሱት? ምን ሆኖ ነው የሚያነቡት አልልም። ይገባኛል ፔኑ። ምክንያቱም ያይም አንተ የምትፈልገው ጥቅም ሲቋረጥብህ እርስቴት እንዴት ነሽ? እንኳን ደስ አለሽ ወልቃይት በዓሉን አከበረ። እኔና አንቺ ሳንሄድ እኔና ነጉ አንቺ ሳንሄድ። ለማንኛውም እነ እየዬ መንደር ዛሬ የአማራ ባህልና ታሪክ መገለጫ ማዕከል መስሪያ መሰረተ ድንጋይ የተቀመጠበት ፕሮግራም ላይ አማራን ቢወዱ ኖሮ ለአማራ ቢያለቅሱ ኖሮ አማራንን ቢሉ ኖሮ ስቲል ያገኙትን መሬት ያንን ፕሮግራም እዛ ያማረ እዛ ያ ቦታ እኮ አማራ ህዝብ ተሰብስቦ ፕሮግራሙን ያዘጋጀበት ቦታ ያ የሚያምር ዩኒቲ ፓርክ እኮ በዶክተር አብይ ጭንቅላት ማይንድ አመንጭነት የተሰራ ፕሮጀክት ነው። በዶክተር አብይ የፈጠራ ፕሮጀክት ነው ዩኒቲ ፓርክ። እዛ የአማራ ህዝብ ወንድሞቻችን ፕሮግራሙን ያካሂዱበት። ያ አሜሪካ ነው የሚመስለው እንጂ ኢትዮጵያ ውስጥ ነው ብላችሁ ታስባላችሁ? እንደዛ አይነት ያጌጠ የአማረ ቦታ አንድ ቀን ስለ በጎ ስራው ግን አስበው አንድ ቀን ስለ በጎ ነገሩ ግን ተናግሯቁ። ለምን? ምቀኞች ስለሆኑ። ለሀገር ቢሆን ኖሮ ለሀገር የምትታገል ቢሆነ መልካም ነገር ታመሰግናለ፣ የጎደለውን ትታገላለ። እነሱ መልካም ነገሮችን በሙሉ ጥላሸት ቀብቶ መርዝ መርጨት ነው የነሱ ስራ ማለት። ስለዚህ ዶክተር አብይ ህገ መንግስቱን ከሰው አይምሮ ነው የሚቀደው ብያቸዋለሁ ከዚህ በፊት። ወረቀት ላይ የተቀመጠውን ሌሎቹ አልተሳተፉበትም። ውሻ ደረጀ ክኙ አይዞሽ አይዞ አይዞ ወገብህን እሰርና እየዬ በል ግድ የለም። እኔን ውሻ ብትለኝ እባብ ብትለኝ ከምንም ልታወርደኝ ስለማችል ለእኔ ችግር የለብኝም። አገሬን ብቻ አትንካኝ። ጠቅላይ ሚኒስቴሩ 27 ዓመት የተዘራብን ትውልድ አለ። አሁን የህገ መንግስት ማሻሻል የከፋፈሉንን ህገ መንግስቶች መቀየር መጀመሪያ አስተሳሰብ ነው። የምንጠቀማቸው ቶኖች፣ የምንናገራቸው ንግግሮች፣ የምንላቸው አባባሎች አሁን እኮ ዱሮ ብሔሮች ነበሩ ፊት ለፊት የሚቆሙት። ኢትዮጵያ ከኋላ ነበረ የምትጠራ ወይ እቺ ሀገር ተብላ ነው የምትጠራው። በመለስ ዜናዊ ዘመን ብሔሮች ፊት ለፊት ይቆሙና የምንኖርባት ሀገር ግን የጋራ ማንነት ያለን ሀገር ግን ከኋላ ነበረች። በዶክተር አብይ ዘመነ መንግስት የብልጽግና ፖለቲካ ፍልስፍና ግን ኢትዮጵያ ፊት ለፊት ነች፣ ብሔሮች ከጀርባ ናቸው። ምክንያቱም የብሔሮች ዋናው ማሰሪያ ኢትዮጵያ ናት። የብሔሮች ማና ዋናው መቆጫ ኢትዮጵያ ናት። ከእውቀት ነፃ ነሽ እኮ መስፍን ደረጀ፣ አፍን ከፍተ ሆድ ድብን እያለ ብሎክ አድርገኝ ትወጣ ነበረ እኮ። እያረርክ መሆኑን እረዳሃለሁ። እኔ እውቀት የለውም እከሌ ብዬ ካሰብኩ እንኳን ላዳምጠው የእሱ ፔጅ ውስጥ ልገባ አልችልም። ብሎክ ነው የማደርገው። ማረርህ ይገባኛል፣ መበሳጨት ይገባኛል። ግን ቻለው። ጊዜው የኢትዮጵያኖች ነው። ጊዜው ኢትዮጵያኖች የሚኮሩበት ነው። ጊዜው ዘረኞችና በዘር ቋት ውስጥ የተቀመጡ በሰጨኝ ብሎ የሚያለቅሱበት ጊዜ ነው። አይዞ አይዞ። ስለዚህ የዶክተር አብይ ፍልስፍና
አስተሳሰብ ነው ልጆች ነው ከስር እየቆጠቆጠ የሚያሳድገው ወረቀት እኮ ሼልፍ ላይ መጽሐፍ ቅዱስ ሆኖ ቢቀመጥ እቤት እኮ መጽሐፍ ቅዱስ የሚያምር ቃል አለው መጽሐፍ ቅዱሱን ግን ለተንኮል እንጂ የምትጠቀምበት ስጡ ይሰጣችኋል የሚለውን ጥቅስ ጠቅሰ ነው ልመና የምትለምንበት እንጂ መስጠትን ሰጥተበት ታውቃለህ መጽሐፍ ቅዱስ እያነበብክ ሰውዬ ዋናው እኮ ወረቀት አይደለም አገር የሚመራው ዋናው በወረቀት አይደለም ወረቀት እየተንቀሳቀሰ ስራ ያስፈጽመ ወረቀት የሚበልጥ አስተሳሰብ አለ ጭንቅላታችን ውስጥ የፈለገ ህገ መንግስት ቀደርክ ህገ መንግስት ቀየርክ የህዝቦች አስተሳሰብ በጋራ መኖራችንን ካልተለወጠ በስተቀር ወረቀት ከሼልፍ ላይ አውርደ መቅደድ አይደለም ሀገር የሚቀይረው የዶክተር አብይ ራይና ህልም ግን የሚናገራቸው በየመድረኮቹ የሚሰብካቸው ስብከቶች ለትውልዱ ወንጌል ናቸው ከታች ለሚያርጉት ህፃናቶች ወንጌል ናቸው የመለስ ዜናዊ የተበላሸው ኤክስፓርዱ ትውልድ እሱ ወደፊት እየሄደ ከታች እየተኮተኮተ ኢትዮጵያዊነትን እየሰማ ኢትዮጵያዊነት ከፊት ለፊት ቆማ የሚያይ ትውልድ ዛሬ ባናይ የዛሬ 20 ዓመት የወጣትነት እድሜ ላይ ሲደርሱ የነሱን ፍሬም እናጅደው እዛ ጊዜ ነው አሁን ከዶክተር አብይ ማየው መድረክ ላይ የሚጠቀማቸው ቃላቶች ብቻ ነው መገመገመው ነው መሪ አብሪ ጥይት ነው ለህዝቦች ራይ ነው ለህዝቦች ምልክት ነው ጎንበስ ብሎ እናቶች የሚስም ጎንበስ ብሎ ህፃናቶችን የሚያሳድግ ዛፍ የሚተክል እኔ እኮ ልንገራችሁ ኢትዮጵያ ውስጥ አንድ ዛፍ ይሻላል ከነ ኤርሚያስ አይነቱ 100 ከሚኖረን እና ኤርሚያስ ለገሰ እና ሀብታሙ አያለ ለኢትዮጵያ ምንድናቸው እንግርዳድ ይሆኑ ዛፍ እኮ ዜግነቱን አይቀይርም ኢትዮጵያ ውስጥ ከተሰራ ዛፍ የተተከለው ዛፍ አብይ አህመድ የተከላቸው ዛፎች ዜግነታቸውን አይቀይሩም ፀሐይም ቢመጣ ድርቅም ቢመጣ እዛው ነው የሚደርቁት ኢትዮጵያ ውስጥ እነ ኤርሚያስ ለገሰ እኮ ዜግነታቸውን ይቀይራሉ አብይ የሚተክላቸው ግን ዜግነታቸውን አይቀሩም ኢትዮጵያ ከደረቀች አብረው የሚደርቁት ኢትዮጵያ ከለመለመች አብራ ነው የሚለመልመው አብይ የሚተክላቸው ዛፎች ከማይረባ ሰው የሚረባ ዛፍ አይሻልም እንዴ ወንድሞቼ ዜግነታቸውን የማይቀይሩ የትም መሄድ የማይችሉ ለህዝቦች እንትንፋስ የሚሆኑ ለትውልድ ራዕይ የሚሆኑ ዛፍ እኮ ይበልጣል አለምዬ እንዴት ነሽ ዛፍ መትከል ለሚያውቅ ሰው ነው እኔ ከነ ኤርሚያስ አይነት ሺህ ሰዎች አንድ ወርካ ዛፍ አዲስ አበባ ላይ ይበልጣሉ ወርካ ዛፍ ሀገር አይቀይርም ኤርሚያስ ለገሰ ዜግነቱን ይቀይራል አሜሪካን ለመታደግ ወርካ ዛፍ ግን ኢትዮጵያ ውስጥ አገር ናት አዎ ደረጀ ኪንግ አዎ የወያኔው ደጋፊማ ቀን ከሌሊት ኤርሚያስንና ሀብታሙ አያሌን ኒክኔም ሼር የምታረጉ እናንተ እንደሆነ እኮ እኛ ይገባናል አማራ 1% አይሆንም እነሱን የሚደግፍ 99% የጁንታ ተረፈ ምርቶች ናቸው እነሱን የሚደግፉት ምክንያቱም ዋነኛው አላማ ጁንታ ትናንትና ሲረጭ የነበረው መርዝ ነው እያስፈጸሙ ያሉት የኦሮሞንና የአማራን ህዝብ ልዩነት በማስፋፋት በማራራቅ ላይ ነው የተጠመዱ ለምሳሌ እናይ ኦቤና ጣዬ ላይ ሄዶ እርዳታ ሰጠ ብሎ ይንጨረጨራል ሰበብ እየፈለገ እዚ ይሄንን እንዲህ ብለው እዚ ጋር ያዋጣው ከገደሉ በኋላ ውጤት እሱ ግን ገንዘብ አዋጡ ይላል እሱ ለአጣዬ ገንዘብ ሲለምን ትክክል ነው ኦቤን ግን እርዳታ ሲሰጥ ኦሮሙማ ነው ምን አይነት አስተሳሰብ ምን አይነት ግርዳት አስተሳሰብ ነው እሱ ገንዘብ አዋጡ ብሎ ይለምናል ገንዘቡን እኮ መሳራ መዝጋ ወይም ለራሱ ህይወት ማሻሻያ ይሆናል እርግጠኛ ነኝ ወደዛም ላይልክ ይችላል ብዙ ጎፈንድሚዎች ለግለሰብ ህይወት ነው እንጂ ለኢትዮጵያ ውስጥ ሄዶ ስራ ላይ የሚውሉት 1% አይሆንም ኦቢኤን ሄዶ ስለረዳ ማመስገን ሲገባ ሌላ አቃቅር አውጥቶ ህዝቦች ታንኪው ኦቢኤን እኮ የአማራ ክልል ነው ኮሚቴው እርዳታ ስጡን መልሰን እናቋቁም በጋራ እንቆም ባለው ጩኸት
ሄዶ ኦቤኖች የሚችሉትን እርዳታ አረጉ። ከዚህ በፊት ቤንሻንጉል ላይ እንደዙ እህልና ምናምን ይዘው እርዳታ ሰጥተዋል። እሱ ግን ከማይገናኘው ጉዳይ ጋር አገናኝቶ ይሄ ኦቤን የረዳውን እርዳታ ከዚህ በፊት ለወሎ ኦሮሞዎች ጎፈንድሚ ከፍተው እዚህ ያሉ በቀቀኖች የሆነች 20 ሺህ ነው 30 ሺህ ዶላር የተሰበሰበችውን ኦቤን ነው በዛ በኩል ነው የሄደው ይላል። ምን አይነት ጥላቻ በጭንቅላታቸው ውስጥ እንዳለ፣ ምን አይነት ህዝብ እንዲላይ የሚፈልጉበት ድራማ 24 አሁን እነሱ የቤተ ክርስቲያን የኦርቶዶክስ ኦርቶዶክስና አማራ የነሱ ሙሉ ቶፒክ ነው። ከዚህ ውጪ ሌላ ማየት አይፈልጉም። ዶክተር አቢ ህዝቦች ትተን ህዝብ እንሁን አለ። ህዝቦች የሚባሉት አፍሪካ ውስጥ ያሉ ሌሎች አገር ውስጥ የሚኖሩ ሲሰበሰቡ ህዝቦች ይሆናሉ። እኛ ግን ህዝብ ነን አለ። ይሄን በመልካም ጎን ነው መውሰድ ያለብህ። አቃቅራው ጥተ የተበላበት እቁብ ነው ብለ ማጠላሸት ነው ኢትዮጵያን የምትወድ ከሆነ። መልካም ነገር ከውስጥ ትወድና አዎ እንዲህ ብሎ መስበክ ጥሩ ነው። ትውልድ ይቀይራል፣ አስተሳሰብ ይቀይራል፣ የተሳሳተ አመለካከት ይቀይራል። ይሄንን አመለካከት በዚህ መልኩ እንትን ማለት ጥሩ ነው ብለ ማበረታታት ሲገባ ነጠላ ወደ ላይ አዙረ ስታለስ ከጥላቻ የሚመነጭ አስተሳሰብ ነው። ሀገሪቷ ወደ ተሻለ ወደ አንድነት እንድትመጣ ሳይሆን ጁንታ የሚፈልገውን አስተሳሰብ ነው እያራገቡ ያለ። የነሱ ዓላማ የኦሮሞ ህዝብንና አማራ ህዝብን ወደ አንድነት ከማምጣት ህዝቦቹ ተጣልተው እንዲገዳደሉ እንዲበላሉ ነው ቀን ከሌሊት መርዝ እየረጩ ያሉ። እንግዲህ አንድም የኦሮሞ ፖለቲከኛ እነሱ ጋር ጠላት ነው። ከየት ይመጣል እንግዲህ ኦሮሞ የሚመራው አብይም ጃዋር መሐመድም መስፍን ፈይሳም በቀለ ገርባም ጃልመሮም ጣሳም ቶሎሳም ቅጤሳም አራሳም መገርሳም በአይን ማየት አንፈልግም ካሉ እነዚህ ሰዎች ኦሮሞን ኢትዮጵያ ውስጥ ማየት ሳይፈልጉ ኢትዮጵያ የምትባለውን ወይም አማራ የሚባለውን ህዝብ ማኖር ይቻላል ወይ? በአንደኛውኑ ከኦሮሞ ጋር መኖር አንፈልግም እንገንጠል የሚል እንደ ትግሬዎቹ ካምፔን ማድረግ ነው። አሁን ጁንታዎቹ የመገንጠል አለ ፖለቲካ ነው አይደለም እያካሄዱ ያሉት። በቃ እንገነጠላለን ከኢትዮጵያ ህዝብ ጋር መኖር አንፈልግም እያሉ ነው። ከቻሉ ህዝቡ ከተቀበላቸው መንገዱ ጨርቅ ያርጋቸው ነው የምለው እኔ። ዋናው የህዝቡ ነው። አክቲቪስቱ ህዝብ አምኖበት የሚቀበላቸውና መገጠን ከሆነ ትግራይ ህዝብ ተገንጥሎ መኖርን ከኢትዮጵያ መገንጠልን ከፈለገ አትገንጠል ብለህ መቼም አትደመስስም። እነ ኤርሚያስ እና እነ ሀብታሙ አያሌ በሙሉ ኦሮሞ ፖለቲከኞችን የሚጠሉ ከሆነ ከኦሮሞ ጋር መኖር አንችልም መገንጠል አለብን ነው ማለት ያለባቸው። ከዚህ ህዝብ ጋር የሚኖሩ ከሆነ ግን ከኦሮሞ ውስጥ አንድም ፖለቲከኛ አንድም ስልጣን ላይ ያለ ፖለቲከኛ ጠላት አድርጎ ፈርጆ ኢትዮጵያ አንድ ላይ መኖር እንችላለን ብሎ እንዴት ይታሰባል? ሁሉንም የኦሮሞ ፖለቲከኛ ሰይጣን ካደረጉ እንዴት ነው ኢትዮጵያ የምትባለውን ወይም አማራ የሚባለውን ህዝብ ለብቻ ቆልሎ እንደ እንትን ማስቀመጥ የሚቻለው? እስኪ ራሳችሁ የአማራ ህዝቦች አስቡ። ማታቱ የሚባል ሰውዬ ያጀግኑታል። ማታቱ የሚባለው ቡቱቱ ሰውየው አማራን አጀግኖ ኦሮሞን ያንቋሽሻል። አይደለም ይሄንን አማራው ይፈልጋል ወይ? አንድ ኦሮሞን የሚሰብድ እብድ ለአማራ ደሜ ነው ብሏል ብለህ ታደቀዋለህ? አንድ ሰው ኦሮሞ ወጥቶ አማራ አወድሃለሁ ብሎ ከሆነ ቤር መጥቶ ኦሮሞን ከሰደበ ለአንተ ወዳጅ ነው ወይ ጠላት ነው? የአማራ ጠላት ነው የሚሆነው። ምክንያቱም የአማራ ህዝብ ከኦሮሞ ጋር ተሳድቦ ተጣልቶ ሀገር እንደ ሀገር ትቀጥላለች ብሎ እብድ ካልሆነ በስተቀር አያስብም። አንድ አማራን ህዝብ ለመውደድ የግዴታ የአማራን ባህልና ቋንቋ ለመውደድ ኦሮሞን መሳደብ የለበትም። ኦሮሞን ማቆሸሽ የለበትም። ኦሮሞን ባህልና ማንነት ዝቅ ማድረግ የለበትም። ማዋረድ የለበትም። ይህንን አማራ ደሜ ነው ብለዋል፣ ታቱ የአማራ ደም የኔ ደም ነው ብለዋል ስለተባለ ነው በኦሮሞ ማይታተ ታቱ ኦሮሞን ሲሰርብ ነው የሚውለው በኦሮሞ ስም።
በኦሮሞን ስም ኦሮሞን ሲሰድብ በአማራ ስም ኦሮሞን ሲሰድብ የሚውል ሰው እንጂ የአማራን ህዝብ ፖለቲካ ደጋፊ አይደለም። ይሄንን የኛ ጀግና ነው ካልከው አንተ የምትፈልገው ጁንታ የሚሰራውን ስራ ትደግፋለህ ማለት ነው። ጁንታው እኮ 27 ዓመት አብረን እንዳንኖር እኮ ነው የሰበከን። እንደ ህዝብ እንዳንኖር እኮ ነው የሰበከን። ትውልድ እኮ ነው የከፋፈለው። የታቱና የነ ኤርሚያስ ለገሰ የነ ቴዲ ሪዮት አላማ የነ ዘመኩን በቀለ ውሸታም ዳቆን ዋናው አላማ እኮ የነዚህ ህዝብ ግንኙነት ሳይሆን የህዝቦቹ ልዩነት እንዲሰፋ የጁንታው ፍላጎት እኮ ነው ዋናው ያላማ። ያንን አላማ ጠቅላይ ሚኒስቴሩ ካሁን በኋላ ህዝቦች የሚለው ከፋፋይ ነው፣ ህዝብ ነንኛ፣ አንድ አገር ህዝቦች ህዝብ ነን ቢል ወረቀት ከመቅደድ በፊት የአስተሳሰብ ኦፕሬሽን መስራቱ ኢትዮጵያ በጋራ እንድትኖር ለሚፈልገና ለሚመኝ ሰው ይሄን ቃል ብቻ ከውስጥ ወስዶ ያደቃል እንጂ እንዴት አቃቅረ ያወጣበታል? ይሄንን ታዳብርና እንደውም አስፋፍተ እኛ ህዝቦች አይደለንም ይሄ ቃል ይመጥነናል ህዝብ ነን ብለት ሰብካለ እንጂ ይሄ የተበላበት ቁም ነው፣ ይሄ ሻሻዋ ነው፣ ይሄ ድራማ ነው። ጠቅላይ ሚኒስቴር እኮ ዋናው አላማው ምልክት ነው የሚሆነው፣ ለህዝቦች ምሳሌ ነው የሚሆነው፣ ለትውልድ ራዕይ ነው የሚሆነው። የሚያረገው ነገር የሚናገረው ነገር የጠቅላይ ሚኒስቴሩ ስራ ሁሉም በፊት ለፊት የሚዳኙ እንጂ ከጀርባ የሚደረግ አሻጥር የለም። ጠቅላይ ሚኒስቴር ማለት የአንድ ሀገር ህዝብ ምልክት አርማ ማለት ነው። የሚናገራቸው መጥፎ ነገሮች ህዝብን ይበትናሉ፣ የሚናገሩ መልካም ነገሮች ህዝብን ያፋቅራሉ። እንደ ጠቅላይ ሚኒስቴር ቆሞ እኛ ካሁን በኋላ ህዝቦች ሳይሆን ህዝብ ነን ማለት ህገ መንግስቱን የግዴታ ከሸልፍ አውጥተህ ዛሬ ካልቀደርክ የሚሉ ሰዎች በዚህ ህገ መንግስት ተጠንሶ የተወለዱ ትውልድን ተዋቸውና በጥይት ጨርሳቸው ብሎ እንደ መስበክ ነው። መጀመሪያ ከአስተሳሰብ መቀየር ነው ያለበት። መጀመሪያ ከአይምሮ ነው መቀየር ያለበት። መጀመሪያ እኔ ልንገራችሁ፣ አሁን ጠቅላይ ሚኒስቴር አብይም ቢወርድ ብርሃኑ ነጋም ቢወጣ ሀብታሙ አያሌም እስክንድር ነጋም ጠቅላይ ሚኒስቴር ቢሆኑ ህዝብ ውስጥ የተሰራ አስተሳሰብ ካልተቀየረ ይሄ ጉዳይ ይጋጥመዋል። ወይ ሰዎቹን በሙሉ በመትረየስ ጨርሼ ነው፣ በመትረየስ ከጨረስኩ በኋላ ነው ካላልክ በስተቀር በዚህ ጭንቅላት የተወለደ ትውልድ አለ፣ በዚህ አስተሳሰብ የተወለደ አስተሳሰብ አለ። ይህንን አስተሳሰብ ቡናም እየጠጣን ጠጡ፣ ቡና እየጠጣችሁ ምን እናርግ? እነዚህ እየየ መንደሮች እኮ አሁን እኔ ጁንታ ላይ አላወራም። ጁንታው ተገርፎ ተቀጥቅጦ ስልጣን ሉዝ አርጎ እዚህ የሚሰለፉት ግማሾቹ ሲያርቀው ከሀገር የወጡ ግማሾቻቸው አባታቸው ዶላር እየከፈለ ሲያስተምሯቸው የነበረ በቁንጦት ኑሮ ሲኖሩ እኛ 27 ዓመት በረዶ ላይ ስንንከባለል ፀሐይ ላይ ስንንከባለል እነሱ በፌስቡክ ላይ እያዩ ሲስቁብን የነበረ ነው። ስለዚህ ችግር የለም፣ ባለተራ ናችሁ፣ ተንከባለሉ ነው፣ እሰየ በርቱ ነው የምለው። ምንም ስሜትም አይሰጠኝም፣ ምንም ስሜትም አይሰጠኝም። ወይ ከነሱ ጋር እንደ እኔ እኮ እየየዎች ከነ አሉላ ሰለሞን ጋር ተደብረው ቀጥታ የህወሓት ፖለቲካ ነው የሚያዋጣን ካሉ አንድ ጎራ ነው። ልክ እንደ ኦሮሞ ኤሊቶች ከዶክተር አብይ ህወሓት ማሪን ብለው ህወሓት ይቅርበይን ብለው ይቅርታ ጠይቀው ተሳስተናል የታገላችሁ ተሳስተናል እናንተ ትሻሉ ነበረ ብለው ይቅርታ ጠይቀው ባንዲራቸውን ይዞ አብሮ መታገል አንድ ነው ወይ?